ያለንን የማቃለል አንድ ከሚያደርገን ይልቅ የሚለያየንን የሚያጋጨንን ነገር አብዝተን ትኩረት መስጠት ላይ ተጠምደናል። ነገር ግን እኛ ኢትዮጵያን እንደምናያት አይደለም፣ ዓለም ኢትዮጵያን የሚያያት የሚለው ሐሳብ ዛሬ በሕዝብ ተወካዮች ምክር ቤት በጠቅላይ ሚኒስትር ዶክተር አብይ አህመድ የተነሳ ነበር። የስልጣኔ መነሻ ናት ኢትዮጵያ የሚለው ከሞላ ጎደል የሚያግባባ ነው። ወይም የስልጣኔ መነሻ ከሆኑ ጥቂት አገራት ውስጥ አንዷ ኢትዮጵያ ናት የሚለው የሚያግባባ ነገር ነው። ይሄ ለእኛ የረከሰብን ነው እንጂ አሁን ያደጉ ሀገራት እንደዚህ በሚናገሩት ታሪክ የላቸውም። ብዙዎቹ የስልጣኔ መነሻ ብቻ አይደለም፣ የሰው ልጅ መገኛም ናት ኢትዮጵያ። ስለ ሰው ልጅ ምርምር ስናካሄድ ኢትዮጵያን ማየት መዳሰስ ግድ ነው፣ ስልጣኔን ስናስብ ኢትዮጵያን ማየት ግድ ነው ብሎ በታሪክ ውስጥ ከፍ ያለ ቦታ እንድንይዝ ያደርገናል። የኢትዮጵያ የሆኑ በሺዎች የሚቆጠሩ ቅርሶች በበርካታ ሀገራት ሙዚየሞችና መጻሕፍት ቤቶች ተበትነው ይገኛሉ። ይህንን ያያሉ፣ ያነባሉ፣ ለጥናታቸው ያጣቅሳሉ። ስለዚህ በርካታ ሀገራት ኢትዮጵያን እንደ ቀላል ማየት አይቻላቸውም። ደግሞ ወደ ሀገራችን ሲመጡ የሚዳሰሱ ቅርሶቻችንን ያያሉ። ኢትዮጵያ በተጻፈ ነገር ብቻ ሳይሆን በሚታይ ሀብት የበለጸገች መሆኑን ይረዳሉ። ስለዚህ ኢትዮጵያን እንደ ቀላል ማየት አይችሉም። ነገሩ ሁሉ እኛ እንደምናቀለው አይደለም ያሉት ጠቅላይ ሚኒስትሩ ያለንን የተፈጥሮና ሰው ሰራሽ ሀብት እድልም ፈተናም ነው ብለዋል። አፍሪካ ውስጥ ለምናደርገው ነገር እቺ ታሪክ ጠገብ ሀገር መዳከም አለባት ብሎ የሚያስብ ኃይል ቀላል አይደለም። አልተገዛንም። ስላልተገዛን በተገዙ ሀገራት ልክ አልተበዘበዝንም። አውጥተን ባንጠቀምበት የተፈጥሮ ሀብት ሲባል አንደኛ አየር ንብረት፣ አሁን እዚህ ኢትዮጵያ የምታዩት አዲስ አበባ የምታዩት አየር እኛ ጎረቤት ሀገራት ብትዞሩ አታገኙትም። በዓለም ላይ ሰፋፊ ጅረት፣ ወንዝ፣ ፍሬሽ ውሃ፣ ንጹህ የሚጠጣ ውሃ ያላቸው ሀገራት ጥቂት ናቸው። ከእነሱ ውስጥ ኢትዮጵያ አንዷ ናት። ለም መሬት፣ ሰፊ ሊታረስ የሚችል ለም መሬት አላት። የዱር አራዊት አላት፣ በጣም በርካታ። እነዚህ ሁሉ እኛ እምብዛም ግምት የማንሰጣቸው በዓለም መድረክ ግን ትርጉም አላቸው። ይሄ የተፈጥሮ ሀብት ያለን ፖፑሌሽን ጋር ተያይዞ እያደጉ ከሄዱ ምን ሊፈጥሩ ይችላሉ የሚል ስጋት ያለባቸው ሀገራት እና ቡድኖች ቀላል አይደሉም። ኢትዮጵያ በፖለቲካና በዲፕሎማሲ የጻፈችው ትልቅ ታሪክ መኖሩን የገለጹት ጠቅላይ ሚኒስትሩ ሌላኛው ትኩረት ሊሰጠው ሲገባ ቸል ያልነው ነገር ማህበራዊ እሴቶቻችን ነው ብለዋል። ሰው ሞቶ ሰው ለመቅበር ሰልፍ የሚያጨናንቅ ሀገር ብትፈልጉ ኢትዮጵያ ነው። አንድ አዛውንት ሞቶ ያን አዛውንት በክብር ለመሸኘት ታክሲ የሚችል ታክሲ፣ መኪና ያለው መኪና የለው በእግሩ ከክፍለ ሀገር ክፍለ ሀገር እየሄደ ለቀብር የሚሰለፍበት ሀገር ኢትዮጵያ ነው። ይሄ ለእናንተ ቀልድ ተደርጎ መታየት የለበትም። አሁን አደጉ በሚባሉ ሀገራት አባትና እናት ሲታመሙ ጊዜ የለኝም ነርስ ያስታማቸው ከተባለ በኋላ ሲቀበሩ፣ አሁን ያለው ትሬንድ ለመቅበርም ጊዜ የለንም የመንግስት ቀባሪ ይቅበራቸው የሚል ትውልድ ያለበት እናትን አባትን ማስታመም አለመቻል ብቻ ሳይሆን መቅበር የማይችሉ ግን ብር ያላቸው ፎቅ ያላቸው ምናምን ሀገራት በዝተዋል። ይሄ እኛ ጋር ስላለ እንዳናራክሰው፣ እነዚያ ሀገራት በጀት በጅተው ሚኒስትሪ አቋቁመው ፕሮፓጋንዳ ሰርተው እባካችን ወደ ቀደመው እንመለስ ሶሻል ካፒታል ወሳኝ ነው ቢሉም አይሳካላቸው፣ ተበላሽቷል። ግለኝነት ጥግ ስለነካ ሰው ከራሱ አልፎ እናቱን አባቱን መሸከም የሚችልበት ማንነት ጠፍቷል። ይሄ እኛ ጋር አለ። ይሄ እኛ ጋር አለ ሲባል ተራ ነገር አይደለም። ልክ በሞት ላይ እንደምንረባረበው በነጻነት ጉዳይም እንረባረባለን ማለት ነው። የነገሮቻችን መመዘኛ የውጭ ሀገራት እየመሰሉን እየዘነጋ ነው እንጂ እንደ ማህበረሰብ እንደ ሀገር አብሮ የመቆም የመተጋገዝ እሴቶቻችንን ቀላል የሚመስለው ለእኛ ነው ብለዋል። ከፍተኛ ተጋድሎ አድርገው ሀገራቸው የሚጠብቁ ሀገራት፣ ሁሉም ዜጎቻቸው ወታደር ለመሆን ችግር ያልነበረባቸው ሀገራት አሁን ወታደር ሆኑ ሲባሉ ዜጎች አይ ለምን ከአፍሪካ አትቀጥሩም እያሉ ነው ሀገራቸውን ለመጠበቅ።
እኛ ጋር ያሉ ሀብቶች የሁሉ ነገር መመዘኛ ከውጭ የምንሰማው ስለሆነ ትልልቁ ነገር አይታየንም። ብርና ፎቅ ሰሙዌር አለ። የእድገት የብልጽግና የስልጣኔ መመዘኛ ደግሞ እሱ ብቻ ነው ተብሎ ስለሚወሰድ ግን እሱ ብቻ አይደለም። ለምሳሌ እድር ምንም አይነት ህጋዊ ነገር ሳይኖር በአንድ ሰፈር የሚኖሩ ሰዎች ተማምነው በእድር በየሳምንቱ አንተ ውሰድ እያሉ ለወራት የሚቆይ ነገር ያደርጋሉ ኢትዮጵያ ውስጥ። ይሄ ቀላል ነገር አይደለም። እቁብ አንድ ሰው ሲሞትበት ሲቀብር ከማስቀበር ጀምሮ ለቀናት ምግብ ሳይሰራ ኩሽና ሳይገባ ጎረቤት እየሄደ እያስተናገደ የሚያሳርፍበት ሀገር ኢትዮጵያ ነው። ይሄ እንዳትገምቱ ሌላ ሀገር በጣም ደና ሰው ከሞተና ቀብር ከተከደ ነጭ አበባ ተይዞ ተጥሎ ወደ ቤት የሚከደው እንጂ እንደዚህ መንጋጋት የለም። ከቀበረ በኋላ ቤት ሲሄድ ሰውየው ፍሪጁን ከፍቶ ማሞቅ አለበት። አይርከስብን። ይሄ ብዙ ጋር የሌለ ነገር ነው። የቤተሰብ ስርዓት ታላቅ ማክበር፣ ቤተሰብ ማክበር የሚባለው ጉዳይ ብዙ ዓለም ላይ ፈተና ነው፣ እኛ ጋር አለ። እና የውጭዎች ሲናገሩ እናንተ ኢትዮጵያውያን ሀገራችሁን ትወዳላችሁ፣ ለሀገራችሁ ትቆማላችሁ፣ ቤተሰብ ታከብራላችሁ፣ ትተጋገዛላችሁ። በውጭ ሀገር ያሉ ዲያስፖራዎች ከራሳቸው ህይወት ባላነሰ ቢችሉም ባይችሉም በሀገር ቤት ያለው ቤተሰብ ጉዳይ ይጨንቃቸዋል፣ ኃላፊነት ይሰማቸዋል። የእኛዎቹ እንደዚህ አይደሉም ብሎ ይናገራሉ። ያለንን ስናውቅና ስናከብር ኢትዮጵያ በዓለም ያላትን ዋጋ እንድትገነዘብ እድል ስለሚሰጥ የተሻለ ለመስራት ያበረታል ያሉት ጠቅላይ ሚኒስትሩ ያለንበት የክረምት ወቅት ተባብረን ሰርተን ለጠላት የማይመች ህዝብ መሆን አለብን ብለዋል። የአቅመ ደካሞችን ቤት መገንባት አለብን፣ ማደስ አለብን። ይሄ ክረምት ብዙ የምንሰራበት የምናተርፍበት መሆን አለበት። በትንሹም በትልቁም ግን የሀገር ጉዳይ ነው ዋናው አንኳር ጉዳይ። የሚነካ ከሆነ ጥፋት ስለሚመጣ ማስተዋል፣ መስከን፣ ከግራ ከቀኝ ማየት፣ ለጠላት የማንመች መሆናችንን ማረጋገጥ አለብን።